አረ እስተ ዜና በድሬዳዋ በጥቃቅንና አነስተኛ የተደራጁ ሴቶች ተጠቃሚ መሆናቸውን ገለጹ። የፈረንጆች የገና በዓል በተለያዩ የዓለም ሀገራት እየተከበረ ነው። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። እንደምንላችኋል የሰባት ሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። ሽብርተኝነትና ህገወጥ የሰዎች ዝውውርን በመሳሰሉ ከባድ ወንጀሎች ለመከላከል ባለፉት 4 ዓመታት የተከናወኑ ተግባራት ውጤት ማስመዝገባቸውን የፍትህ ሚኒስቴር አስታወቀ። የድገትና ትራንስፎርሜሽን እቅዱ ከተጀመረበት ጊዜ አንስቶ ከ513000 በላይ የሚሆኑ የፍርድ ቤት መዝገቦች ውሳኔ ተሰጥቶባቸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው የሚያቀርበው አበበ ባዩ። በድገትና ትራንስፎርሜሽን አመታት የወንጀል ፍትህ አስተዳደሩን ወደ ተሻለ ደረጃ ለማድረስ የሚያስችሉ ተግባራት መከናወናቸው ነው የፍትህ ሚኒስቴር አስታወቀው። የፍትህ ሚኒስትር ዴታው አቶ ብርሃኑ ጸጋይ እንደገለጹት ከባድና ልዩ ትኩረት የሚሹ ወንጀሎችን በመለየት ክትትል ሲደረግ ቆይቷል። በመሰረተ ልማት ላይ የሚፈጸሙ ወንጀሎች፣ ሽብርተኝነት፣ ህገወጥ የሰዎችና የገንዘብ ዝውውር እንዲሁም ከዚህ ጋር ተያያዥነት ያላቸው ጉዳዮች ከባድ ወንጀሎች ተብለው የሚጠቀሱ ናቸው። ሽብርተኝነት፣ ህገወጥ የሰዎች ዝውውር፣ በመሰረተ ልማት ላይ የሚፈጸሙ ወንጀሎች፣ ሌሎች ከዚህ ጋር ተያያዥነት ባላቸው ወንጀሎች ላይ ልዩ ትኩረት ሰጥተን ስንከታተል የነበረ ነው። ህገወጥ የገንዘብ ዝውውርም እዚህ ውስጥ ነው የሚታየው። ስለዚህ ይሄም ላይ በተለይ አቃቤ ህግና ፖሊስ ከምርመራ እስከ ክርክር በጋራ ሲሰሩበትና ልዩ ትኩረት ተደርጎ ሲሰራበት የነበረው ሁኔታ ነው ያለው። በተመሳሳይ በአገር አቀፍ ደረጃ ከባድ ወንጀሎችን ጨምሮ የክስ መዝገቦችና ሌሎችን ወንጀሎችን የማጥራት አቅም በ2003 ዓ.ም ከነበረበት 59% ወደ 100% የማጥራት አቅም መደረሱንም ተናግሯል። አብዛኞቹ የክስ መዝገቦች በወራትና በቀናቶች ጊዜ ውስጥ ውሳኔ የሚያገኙበት ሂደት መፈጠሩንና እድገትና ትራንስፎርሜሽን እቅዱ ከተጀመረበት ጊዜ አንስቶ ባሉት ተከታታይ ዓመታት 779000 መዝገቦች ፍርድ ቤት ቀርበው 513000 የሚሆኑት ውሳኔ እንደተሰጠባቸው ማስገንዝበዋል። እንደ ሚኒስትር ዴታው ገለጻ እጅ ከፍንጅ የሚባሉ ወንጀሎችን በአፋጣኝ ወደ ፍርድ ቤት በማቅረብ ይግባኝ የሚባሉ መዝገቦችን በቶሎ በማየት እንዲሁም ቀላልና በይቅርታ የሚፈቱ ጉዳዮችን በይቅርታ እንዲያልቁ በማድረግ የተሻለ አፈጻጸም ተመዝግቧል። ሆኖም እርቅን ለማስፈጸም የሚያስችል መመሪያ በቅርብ ጊዜ የተዘረጋ በመሆኑ የሚፈለገውን ያክል ውጤት ማምጣት እንዳልተቻለ ነው የገለጹት። በተጨማሪም የሙያ ብቃት ያለው የሰው ኃይል ፍልሰት፣ የጠበቆች የስነ ምግባር ጉድለት፣ ቴክኖሎጂዎችን በተፈለገው መልኩ አለመጠቀምና ተያያዥ እንቅፋቶች ማጋጠማቸውንም ጠቁሟል። በቀሪዎቹ የእድገትና ትራንስፎርሜሽን እቅድ ወራት የተቀመጡ አቅጣጫዎችን ሙሉ በሙሉ ተግባራዊ በማድረግ ቀሪ ተግባራት የሚከናወኑ መሆኑንም አስረድቷል። በመላ ሀገሪቱ የአረንጓዴ ኢኮኖሚ ትግበራን ለመፈተሽ ከ40 በላይ ፕሮጀክቶች በሙከራ ላይ መሆናቸውን የአካባቢና ደን ሚኒስቴር ገለጸ። ሚኒስቴሩ አረንጓዴ ኢኮኖሚን መገንባት በሚያስችል ዘርፋዊ የቅነሳ ስለ ከባለድርሻ አካላት ጋር መክሯል። ለኢትዮጵያ ዜና አገልግሎት ዘገባ አየለ ጌታቸው። የአካባቢና ደን ሚኒስቴር ያዘጋጀው አውደ ጥናት አረንጓዴ ኢኮኖሚን ለመገንባት በየዘርፉ የተጀመሩ ፕሮጀክቶች ያሉበትን ሁኔታ በመገምገም ለቀጣይ ምዕራፍ ተሞክሮችን ማዳበር ላይ ያተኮረ ነው። የሀገሪቱ እድገት የአየር ንብረት ለውጥን በማያባብስና የተፈጥሮ ሀብትን በማይጎዳ መልኩ በዘላቂነት እንዲቀጥል ለማድረግ እየተሰራ መሆኑንም ሚኒስቴር መስሪያ ቤቱ አስታውቋል። የአካባቢ ጥበቃ ዘርፍ ሚኒስትር ዴታ አቶ ቃሬ ጫዊቻ እንዳሉት በዝቅተኛ የካርበን ልቀት የሚሰሩ ቴክኖሎጂዎችን በመጠቀም በአረንጓዴ ልማት ፕሮጀክቶችና ኢንዱስትሪዎች ግንባታ ላይ ከፍተኛ መዋለ ንዋይ ተመድቦ እንቅስቃሴ እየተደረገ ነው። የአረንጓዴ ኢኮኖሚ አቅጣጫን በመከተልና የካርበን ልቀትን በመቀነስ የኢኮኖሚ ተወዳዳሪነትን ማስቀጠል እንዲቻልና ተስማሚ የሆኑ ሀገራዊ የማጣጣሚያ እርምጃዎችን መተግበር ከዓለም አቀፍ የፋይናንስ ምንጮች ተጨማሪ ድጋፍ ለማግኘት እንደሚያስችል ነው የተናገሩት። ዘርፋዊ የቅነሳ ስልቱ ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት በሚደረገው ጥረት የማስፈጸም አቅምን የሚገነባ መሆኑንም ጠቁመዋል። እድገታችን ዘላቂነት ያለው ለአካባቢ ትኩረት የሚሰጥ በአንጻሩ ደግሞ ዘላቂነት ያለውና ቀጣይነት ያለው ፈጣን እድገት የሚያረጋግጥ በየዘርፉ የሚያረጋግጥ እንዲሆን ነው የሚያስችለውና ሰው የተጀመረውን ፈጣኑን እድገት አጠናክረን እንድንቀጥል እና ዘላቂነትም እንዲኖረው የሚያደርግ ስለሆነ ትልቅ ፋይዳ አለው ተብሎ ይወሰዳል። በሚኒስቴሩ የዘርፋዊ ስልት መርሃ ግብርና የድጋፍ ማፈላለግ ዳይሬክተር ወይዘሮ ግርማዊት ኃይሌ እንዳሉት የአረንጓዴ ኢኮኖሚ ትግበራን ለመፈተሽ ከ40 በላይ የሆኑ ፕሮጀክቶች በመላ ሀገሪቱ በሙከራ ላይ ይገኛሉ። በዚህም መልካም ውጤቶች እየታዩ መሆናቸውን አስረድተዋል። አካባቢያችን እየዳነ ነው ያለው።
ይሄ ሪሃብሊቴት እየተደረገ ነው ያለው ዲግሬድድ የነበሩ የተበላሹ አካባቢዎች ግሪን የሆኑ ናቸው ያሉ የግብርና ውጤታችን የወተሼድ ማኔጅመንታችን የግራውንድ ወተር እንትናችን መሻሻሎች አሉ። በፕሮጀክቱ አተገባበር ላይ ያቅም ማነስ የጊዜና ፋይናንስ እጥረት ዋነኛ ተግዳሮቶች እንደሆኑ ገልጸዋል። ከኢንዱስትሪ ሚኒስትሪ ተወከሉት አቶ አማ ተገኝ በበኩላቸው ሙቀት አማቂ ጋዞችን መቀነስ ለሀገሪቱ እድገት ጉልህ አስተዋጽኦ ያለው በመሆኑ በከፍተኛ ደረጃ ትኩረት የተሰጠው ጉዳይ መሆኑን አብራርተዋል። ኢንዱስትሪዎችን የሙቀት አማቂ ጋዝ መቀነስ ማለት በከፍተኛ ደረጃ ሀገሪቱ የያዘችውን የ2025 መካከለኛ ገቢ ካላቸው ሀገሮች የመደብ ስትራቴጂ አንዱና ዋነኛው ነው። ስለዚህ መስሪያ ቤቱ ወይም ሚኒስትር መስሪያ ቤቱ በከፍተኛ ደረጃ ትኩረት ሰጥቶ በዚህ ዙሪያ ላይ እየሰራ ነው ያለው። በመጪው ግንቦት የሚካሄደውን ሀገራዊ ምርጫ በብቃት ለማስፈጸም በሚደረገው ጥረት የመገናኛ ብዙሃን ሚና ከፍተኛ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። ብሔራዊ ምርጫ ቦርድ በምርጫ ዘገባ የጋዜጠኞች ሚናና በምርጫ የህግ ማዕቀፎች ላይ ለሴት ብዙሃን መገናኛ ባለሙያዎች ስልጠና ሰጥቷል። በሚኒስትር ማዕረግ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ፕሮፌሰር መርጋ በቃና እንዳሉት በዚህ ምርጫ የመንግስት ስልጣን የሚያዝበት ያሰራር ሂደት በአግባቡ እንዲጓዝ የመገናኛ ብዙሃን አስተዋጽኦ የላቀ ነው። ምርጫው ነጻ፣ ፍትሃዊ፣ ሰላማዊና ዲሞክራሲያዊ እንዲጠናቀቅ የመገናኛ ብዙሃን ተቋማትና ባለሙያዎች ከቦርድ ጎን ተሰልፈው መስራት እንደሚጠበቅባቸውም ፕሮፌሰር መርጋ በቃና አስገንዝበዋል። በስልጠናው ከመንግስትና ከግል የመገናኛ ብዙሃን ተቋማት የተውጣጡ የመገናኛ ብዙሃን ባለሙያዎች መሳተፋቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። በድሬዳዋ በጥቃቅንና አነስተኛ የተደራጁ ሴቶች ለድሬዳዋ ዩኒቨርሲቲ እንጀራ በማቅረብ ገቢያቸውን ማሳደግ መቻላቸውን ገለጹ። ዩኒቨርሲቲው በማህበር ለተደራጁ ሴቶች ያቅም ግንባታና ስልጠና ሊሰጥ አስተዳደሩ ደግሞ የመስሪያ ቦታ አመቻችቶላቸዋል። ዝርዝሩን ያዘጋጀችው አልጋነሽ ተካናት። ቆንጅትና ትዕግስት የምግብ ዝግጅት ሽርክና ማህበር በ300,000 ብር ካፒታል ከአንድ አመት በፊት ነበር በድሬዳዋ የተመሰረተው። በእንጀራ ጋገራ ስራ ላይ የተሰማራው ማህበር በአሁን ሰዓት እንጀራ በመጋገር የመስሪያ ቦታ ለሰጠው ለድሬዳዋ ዩኒቨርሲቲ እያቀረበ ነው የሚገኘው። በአንድ አመት ጊዜ ውስጥም የ200,000 ብር ካፒታል ባለቤት መሆን ችሏል። ለ41 ቋሚና ለ30 ጊዜያዊ ሰራተኞችም የስራ እድል ፈጥሯል። ወይዘሮ ምንትዋብ ክፍሌ የቆንጅትና ትዕግስት የምግብ ዝግጅት ሽርክና ማህበር ጊዜያዊ ሰራተኛ ናቸው። ቀደም ሲል በቀን ስራ ቤተሰባቸውን ያስተዳድሩ እንደነበሩት የሚናገሩት ወይዘሮ ምንትዋብ ዛሬ ማህበሩ በፈጠረላቸው የስራ ድል ተጠቃሚ ሆነዋል። ኑሯቸውም እየተለወጠ ነው። ይሄን አሁን እዚህ ከገባ 1500 ብር ደሞዝ አገኛለሁ። ከዛ ላይ 500 ብር ቁጠባ ቆጥባለሁ። ያው በዚህ በማህበር ተሻሽዬ አሁን እየሰራሁን ጥሩ ኑሮ ኖራለሁ። እንደ ወይዘሮ ምንትዋብ ሁሉ ሌሎች ሴቶችም ወጥተው በመደራጀታቸውና በመስራታቸው ከራሳቸው አልፈው የቤተሰባቸውን ህይወት መቀየር መቻላቸውን ነው የሚናገሩት። በመደራጀታችን ብዙ ነገር ተጠቅመናል። ከቤት ወጥተናል። ቤት ማስተዳደር ጀምረናል። ጥሩ ልጆቼን እኔ ጥሩ ህይወት እየኖርኩ ነው። ከበፊቱ ካለኝ ህይወት ሳልደራጅ ካለሁበትና አሁን ያለበት በጣም ልዩነት አለኝ። ጋገዝቼ ቤት ሰርቼ ቴሌቪዥን ገዝቼ ልጆችን አስደሰትኩኝ። ብዙ ነገር አንደኛ ነገር በክራይ ቤት ነው የምኖረው። በዚህ በሰራው ስራ ደሞዝ በማገኘው ክራዩን ከፍላለሁ፣ ልጅ አስተምራለሁ እና ያው በተጠቃሚ ነኝ ማለት ነው። ወይዘሮ ቆንጅት አስፈራቸው የማህበሩ ስራ አስኪያጅ ሲሆኑ የማህበሩ አባላት በጥቃቅንና አነስተኛ ተደራጅተው ስራ ሲጀምሩ ከአስተዳደሩ የጥቃቅንና አነስተኛ ኤጀንሲ ጀምሮ የተለያዩ ድጋፎች እንደተደረጉላቸው ይገልጻሉ። ጥቃቅንና አነስተኛ በቃ ባልነው መንገድ ማለት ነው በሁሉም የሚረዱን። አሁን ስራውን እንድንሰራ ራሱ ዋስትና የሚጠየቀው 800,000 ብር ነው። 800,000 ብር ደግሞ ልናቀርብ አንችልም። በእኛ አቅም ዋስትናውን የሚገባልን ጥቃቅንና አነስተኛ ነው። አስተዳደሩም ይደግፈናል። ስራ አስኪያጇ እንደሚሉት የመስሪያ ቦታና የገበያ ትስስር ቢፈጠርላቸው እንጀራን ወደ ውጭ ሀገር ኤክስፖርት የማድረግ እቅድ አላቸው። የድሬዳዋ አስተዳደር ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ አዚዛ አብዲ እንዳሉት በአስተዳደሩ የሚገኙ ስራ አጥ ሴቶችን ቤት ለቤት በመለየት የማደራጀት ስራ እየተሰራ ነው። ከብድር ተቋማት ከጥቃቅንና አነስተኛ ኤጀንሲ እንዲሁም ከቴክኒክና ሙያ ተቋማት ጋር በትስስር መስራት በመቻሉም የሴቶችን ተጠቃሚነት ማሳደግ ተችሏል። በቀጣይም ይህን አጠናክሮ የማስቀጠል ሂደት ይኖራል ይላሉ። ከ7000 ወጣትና ሴቶች ተጠቃሚነት ወደ ከ24000 በላይ የሚሆኑ ሴቶችና ወጣቶች ተጠቃሚ ሆነዋል። አሁን በዚህ አመት በሶስት አመት ውስጥ ሰፊ የሆነ ለውጥ ነው እየመጣ ያለው ማለት ነው። ለሴቶች በተለይ የሼድ ወይንም የስራ ቦታ
በሚፈልጉበት ጊዜ አስተዳደሩ ቀድሚያ እየሰጠ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የ7 ሰዓት ዜና እንደቀጠለ ነው። የውጭ ዜና። የፈረንጆቹ የገና በዓል በተለያዩ የዓለም ሀገራት እየተከበረ ነው። በበዓሉ የአሜሪካው ፕሬዝዳንት ባራክ ኦባማን ጨምሮ የእምነት አባቶች መልእክት አስተላልፈዋል። ሮይተርስ ዘግቦታል። ተስፋ አባተን ያዘጋጀው። የፈረንጆቹ የገና በዓል በመላው ዓለም የተከበረው ለዓለም ሰላም በመጸለይ ነው። የአሜሪካው ፕሬዝዳንት ባራክ ኦባማና ቀዳማዊት እመቤት ሚሼል ኦባማ ለመላው አሜሪካውያን መልካም የገና በዓል ሲሉ ምኞታቸውን ገልጸዋል። Today our family will join millions across the country in celebrating the birth of Jesus. ዛሬ ቤተሰባችን በሚሊዮን ከሚቆጠሩ የኢየሱስ ክርስቶስን የልደት በዓል ከሚያከብሩ አሜሪካውያን ጋር በመሆን ስናከብር እጅግ ደስታ ይሰማናል። ባሉን ስናከብር እርስ በርስ በመዋደድ መተሳሰብና በመከባበር መሆን ይኖርበታል። ኦባማ በንግግራቸው በአፍጋኒስታን የሚገኘው የአሜሪካ ጦር ጠቅልሎ ወደ አገሩ እንደሚመለስ ማረጋግጠዋል። Just a few days our combat mission in Afghanistan will be over. በጥቂት ቀናት በአፍጋኒስታን ያለን ተልዕኮ ተጠናቆ ወታደሮቻችን ወደ ሀገራቸው ይመለሳሉ። ለአዲስ ዓመት ወደ ሀገራቸው መጥተው ከቤተሰቦቻቸው ጋር በደስታ በዓሉን እንዲያከብሩም እየሰራን ነው። በሌላ ዜና የሮማን ካቶሊክ ቤተክርስቲያን ሊቀ ጳጳስ ፍራንሲስ 1.2 ቢሊዮን ለሚሆነው የእምነቱ ተከታይ እንኳን ለገና በዓል አደረሳችሁ ብለዋል። ሊቀ ጳጳሱ እንዳሉት የኢየሱስ ክርስቶስን የልደት በዓል ስናከብር ሙስናን በመጠየፍና በራስ እንዲፈጸም የማይፈልጉ ነገሮችን በሌሎች ላይ ላለመፈጸም ቃል በመግባት መሆን አለበት ብለዋል። የግብጽ ካቶሊክ እምነት ተከታዮችም እኩለ ሌሊት ላይ የገናን በዓል ዋዜማ በደመቀ ሁኔታ ያከበሩት። በቤተልሔም በሾች የሚቆጠሩ የክርስትና እምነት ተከታዮች ዋዜማ በዓሉን ያከበሩት ኢየሱስ ክርስቶስ እንደተወለደበት በሚነገርበት ቦታ ነው። በፍልስጤም የሀገሪቱ ፕሬዝዳንት መሐመድ አባስ በተገኙበት ነው የገና በዓል የተከበረው። በዳካ ባንግላዴሽ የክርስቲያን ማህበረሰብ አባላት ስለ ሰላምና ስለ አንድነት በመጸለይ ነው የገናን በዓል ያከበሩት። በእርስ በርስ ግጭት ውስጥ የምትገኘው ሶሪያም የገናን በዓል ዋዜማ ያከበረችው በሀገሪቷና በዓለም ዙሪያ ሰላም እንዲሰፍንና የደም መፋሰስ እንዲቆም ፈጣሪን በመለመን ነው። የ7 ሰዓቱ ዜና በዚሁ አጠናቀቅን። ብሩህ ቀን።